የአርቲስት ማስተዋል የሀብት ጉዞ ተደናቀፈ። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት ይፈልጋቸው እና አንዳንድ ነገሮች እናንተ ጎበዝ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይሲረኝ ነበር። ማስተዋል አረ ማወጃበር በሚለው ስምሽ ይቀየራል። ማስተዋል አይደል ማወጃበር። EBS በጭራሽ ማህተም አይወድም። ማህተብ መውለቅ አለበት የሚባል ነገር መጣ። ማኔጅመንት ደረጃ ሀናንም ሆነ ከዛ ቀደም የነበረችውን ባልደረባ ማህተምሽን አውልቂ ብለን አዘንም መመሪያ ሰጠን ማናቀ። ኤንድ ዮኒ ማኛ ጌብሎ ከሰደቡ አርቲስት ጋር ተገናኘ። ሰላም ማይ ምን እኔ አብዮት ይወዳል ነኝ ከኢንተርኔት ኒውስ እንደምን አመሻችሁ። አብዮት ይወዳል ከኢንተርኔት ኒውስ በጣም የተከበረ የተወደደ ኒውስ በሁሉ ዓለም የመጀመሪያው ዜናችን ይነግረናል የማስተዋል የሀብት ጉዞ ቶታሊ እንደተደናቀፈ። ምን የጠራችው የገንዘብ መጠን የአንድ ክልል የአመት በጀት ያክላል። አርቲስቷ የጠራችው ገንዘብ 50 ሚሊዮን ብር ነው። ማስቲን የምናቃት በዘመን ድራማ ሲሆን ጾታዊ ትንኮሳ የሚለው ድራማ ደግሞ አርቲስቷን ይበልጥ እንድናቅ አድርጎናል። ሎኬሽን ሳትመርጥለት የጀመረችው ይህ ድራማዋ ከጀምሮ በፊልም አፍቃሪ ህዝብ ዘንድ ብዙ ነጥብ አስጥሏታል። በመጀመሪያ ቀረጻዋ የደረሰባት ጥቃት ዱባይ እንደሆነ ስትናገር፣ በሁለተኛ ቀረጻ ደግሞ ሙሉ ታሪኩን ፊንፊኔ ከተዋለች። ብዙ ሰዎች አልገባቸውም የተፈጠረው ነገር አዲስ አበባ ነው ዱባይ ላይ አይደለም። እንዴ ይህ 15 ደቂቃ የሚያክለው የማስተዋል ፊልም አራት የተለያዩ ትዕይንቶች ታይተውበታል። የመጀመሪያው አንድ ሀብታም ጥቃት እንዳደረሰባት የተናገረችበት ሲሆን፣ ሁለተኛው ደግሞ ጥቃት ያደረሰባትን ሰው ያደነቀችበት። ዳፍሮኛል ግን እኮ ደሞ ጥሩ ሰው ነው። ሶስተኛው ወጣ እያለች ያለቀሰችበት። ቺኮች አንዳንዳለ አለቃቀሷ እኔ ተመችቶኛል። እኔ ከሞትኩ ከጠፋም እንደሆነ እንድታቁ ከዛ በኋላ ተልና እንባው የለም ወፍ የለም። ቢያንስ እኔ ግን እንባን እንደ እውነት አድርጌ ነው የተረዳሁት። ምናልባት ያለቀሰችበት ምክንያት አጠያቂ ቢሆንም እንባ ግን ለእኔ እውነት ነው። እንቀጥል። በአራተኛ ደግሞ ኦፍ ኮርስ ለተመልካቾቿ ጥሪ ያቀረበችበት ነው። ኤን ኦፍ ኮርስ የመጀመሪያዎቹ ሰዓታት እኔን ጨምሮ ያን ፊልም ያየ ሁሉ ኢትዮጵያዊ ከንፈሩን በመምጠጥ የሴቶች ጥቃት መብዛቱን እያሰበ ሲቆጭ ጥርሱንም ሲያፋጭ ነበር። ከዛ ደግሞ ይሄ መጣ። ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት ይፈልጋቸው እና አንዳንድ ነገሮች እናንተ ጎበዝ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይሲረኝ ነበር። እነዚህ ነገሮች ነው ያልኩት። በፊልሙ ዓለም ትዊስቲንግ ተርን ይሉታል ፈረንጆቹ። አንድ የተሰጣቸው ታሪክ ከጠበቁት በተቃራኒው ሆኖ ሲቀርብላቸው፣ ይሄኛው ትዊስቲንግ ተርንን ግን በፊልም ለማካተት ሆሊውድና ቦሊውድ እንኳን አይደፍሩትም። አንድ ጥቃት ደርሶብኛል ያለች ሴት ጥቃት ያደረሰባትን ወንድ የኔ ጎበዝ በርታ ጀግና እየጨረሰን እኮ ነው ስትል አይደፍሩትም ይያልኳችሁ። የማስቲ ፊልም ግን ይሄን በስክሪፕቱ ላይ ሲያካትት ምን አስቦ እንደሆነ አናውቅም። የማስቲ ፊልም ቀጠለ። ይህ ጥቃት የተፈጸመብኝ ሆቴል ቢሮ ነው አለች። የሱ ቢሮ ውስጥ የሱ ሆቴል የሱ የስራ እንትን ውስጥ የስራ ፎከስ ላይ ነበርኩት። ኦሬዲ ሎኬሽን ባለመምረጥ ነጥብ ያስጠላት ፊልማ በቦታ ስትደናበር ደግሞ ሙሉ ፊልሟን ዜሮ ከቶታል። እኔ ከሞትኩም ከጠፋም እንደሆነ እንድታቁ። ምናልባት እዚህ ጋር እያሰባችሁ ይሆናል ፋይናሊ ካስቲንግ የሚለው ጽሑፍ ወጥቶ ማን እንደደረሰው ማን እንደተወነበት አውቀን ፊልሙ የሚያልቅ አላለቀም። ፊልሙ እንዲያልቀላችሁ ከፈለጋችሁ ይሄን ቪዲዮ ላይክ እና ሰብስክራይብ አድርጉ። አያችሁ የማስተዋቂያ ሰዓት በምን አይነት ሰዓት እንደምናስገባ። አብዮት ይወዳል ነን። ኦኬ ወደ ታሪኩ። 50 ሚሊዮን የኢትዮጵያ ብር የጠየቀችበት የማስተዋል ፊልም ቀጠለ። አዲስ አበባ ጥቃት እንደደረሰባት ወዲያውኑም ሳትናገር ዱባይ እንደሄደች
በመሐከለም 15 ቀን በዝምታ እንዳሳለፈች ራስዋ ተናገረች። መቼ ነው የፈጸመ የሆነው? አዲስ አበባ እዛ ለመጣ ስለዚህ ዱባይ ለመጣ ስንት ቀን ነሽ ዱባይ ከመጣ? ሳምንት አልፎኛል እኮ። ግን ሳምንቱን ሙሉ አሁን አንቺ ሳይሻው ነው የዱባይ ኢንስታግራም ላይ ለቀቅሻቸውን ፎቶዎች ሳይ በጣም ዘና እንዳልሽ ፈታ እንዳልሽ። ዛስ ራይት አንድ ሳምንት ያ ማለት እኮ ላይክ ማስተዋል እዚህ ጋር ጥቃት ደረሰባት። ኦኬ ኦልራይት ህይወቷን ኑረች ላካ ተደፍሬ ነበር አባረ ዊክ ጎ ማስተዋል ቀጥላም ደሞ ላይቭ ይወጣችው ይሄን ሁሉ ነገር ያደረገችው ጥቃት ስለደረሰባት ብቻ ሳይሆን ሰውየው ኢግኖር ስላደረጋት ስራም አላሰራም እንቢ ስላላት እንደሆነ አሁንም ተናገረች። እሺ ከዛ እዚሆኜ ስለ ስራው ምናምን ስጠይቀው ኢግኖር ኮምፕሊት በቃ ዘጋኝ። ከዛ ያኔ ነው በቃ አይምሮዬም በጣም ደበረኝ። እንደ ዩዝ እንዳደረገኝ የተሰማኝ ሞስት ያኔ ነው። ዱባይ ከመጣሁ በኋላ ማለት ነው እኛ ማስተዋል ኢግኖር ስላደረጋት እና ስራውን አላሰራም ስላላት ነው እንጂ ይሄ ጥቃት ደርሶብኛል የሚለው አጀንዳ የተሰጠን ኢግኖር ባያረጋትና ግንኙነት ከሷ ጋር ቢቀጥል አጀንዳ አይደለም ጥቃቱ ማለት እኮ ነው። ይገርማል። ዛስ ራይት የማስተዋል ፊልም በቲያትር መልክ ቀርቦ ቢሆን ጫማ እንደሚያስወረወርባት ባንጠረጥርም ኢንተርኔትም ቢሆን አፉን ዋይድሊ ከፍቶ እሷን ለማፋጠጥ አላነሰም። ሶ በእሷ ዙሪያ የተሰሩ ስራዎችን አንዳንዶቹን እኔ ማስተዋል አረ ማወጃበር በሚለው ስምሽ ይቀየራል። ማስተዋል አይደለም ማወጃበር፣ ስምሽ ማወጃበር ነው ከእንግዲህ በኋላ። አጋጣሚው ነው ያገኛሉ ሾርት ከት ነው 50 ሚሊዮን ነው የጠየቀችው። 50 ሚሊዮን 50 ያው ለማሃይም ተቀርቀላለ ለማሃይም ለፍንዳታ ቆጥረቀላሉ ላይክ አጣምኑኝ በዚህ ለሊት ሙሉ ስስቅ ኤንድ ዘሰማ ላይክ 50 ሚሊዮን ላይክ ኢትዮጵያ ውስጥ አንድ ክልል አመት ሙሉ የሚጠቀሙ ገንዘብ ኤንድ ኖ አይ አንደርስታንድ ብዙዎቻችሁ ላይክ ይሄ ታሪክ እንደዚህ ተደርጎ ሲቀርብላችሁ ሊመስላችሁ ይችላል ላይክ ስማጥፋት ሚዲያዎች ዩቲዩበሮች የተያዙ ኖ ላይክ የኢትዮጵያ አርቲስት በጣም ጎበዝ ነው ሌት ተቀን ራሱን ለማዋረድ በመስራት ላይ ዩ ኖ ኢትስ ላይክ አስቦቱላ ነው የሚመስለው። ዛሬ እንዴት ነው ከነበረን ክብር 3 4 ጥፍ ዘቀጨ የምገኘው? ወደ ቀጣዩ ኒውስ EBS ማህተብ አይወድም። ማህተብ ማውለቅ አለበት የሚባል ነገር መጣ። ለኔ ከባድ ሁኔታ ነበረ። የፕ ሃና የኢቢኤስ አዘጋጃ ወጣ ማህተብ ማድረግ እንደማይፈቀድላት እንደ ሰላም ከተናገረች በኋላ ኢቢኤስ ራሳቸው ወጥተው ይሄማ ቶታሊ ውሸት ነው ብለዋል። መግለጽ የምንፈልገው ነገር ነው በማኔጅመንት ደረጃ ሃናንም ሆነ ከዛ ቀደም የነበረችውን ባልደረባ ማህተምሽን አውልቂ ብለን አዘንም መመሪያ ሰጠንም አናቀ። ይሄ በጣም ግልጽ ነው። ኦኬ ሁለት ትላልቅ አርቲስቶች ሚዲያ ላይ ወጥተው ማህተብ አይፈቀድልንም ሲሉ ሰይጣን አስገድዷቸው ነው? ሰይጣን አውልቆላቸው ነው? EBS what's wrong with you? Anyway ብዙዎች EBSን አንፎሎ በማድረግ ዘመቻ ላይ ናቸው። ያን ዳታ በሶሻል ብሌድ የዩቲዩብ ላይ ለማየት ሞከረናል። የተባለ ያለው ብዙ ሰብስክራይብ እያጡ እንደሆነ ነው። አያገባንም EBS። ቀጣዩ ኒውስ ዮኒ ማኛ ማይ ቤቢ ብሎ የዘፈነውን አርቲስት ጌ ብሎ ከሰደበው በኋላ ዳግም ደሞ በቺል ዘና ባለሙድ አገኘው። ምን አጣርቻለሁ? ወንድም ሴትም የሚወድ ልጅ ነው ዘፈኑን ያወጣው። እግዚአብሔር መስክሬ ወንድም ሴትም ጋር ምትወጣ በልቃጣ ቆሻሻ ጋርቤጅ ሰው ነው። ስድብ ተላለ አንተነ ኢትዮጵያን ልታበላሽ የመጣው እንዳለ ነው። ቦይካት ማስደረገ ቃል ለምድር ለሰማይ ከወንድም ጋር ከሴትም ጋር ምትወጣ ሰው ነው። ኢትዮጵያ ያላችሁ ወንዶች ሰላም በጠንቀቁ። ዮኒ እንዴት ነህ? ሰላም ነው ወይ ብራ? ሁሉ አማን አለን።